اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين. أما بعد، ودنا يتكبراتوه يا رمضان مشيت بروغرام تكتاتا يتاتشن. السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى بزاريو بروغرامات اللي يمنا وراو زاريم ስለ ነቢያችን አለይሂ ሰላቱ ወሰላም ይሆናል። እንግዲህ ባለፉት ፕሮግራሞቻችን ላይ ብዙ ነገር ብለናል ስለሳቸውና ዛሬ ደግሞ እንደ ተለመደው ሼኻችን ሸፋትሂ አብዱራህማንና እንዲሁም እንግዳ ይዘንላችሁ መጣናል። እንግዳችን ሼኽ ሁሰይን ሰይድ ይባላሉ። እሳቸውን ይዘን መጣናል። ያው እንግዲህ ዛሬም የምናወራው ስለ ነብዩ አለይሂ ሰላቱ ወሰላም ነው። ስለሳቸው ሆኖ ደግሞ አጠር ባለመልኩ ስለ አዳባቸው እናወራለን። አጠቃላይ አዳብ ስንል እንግዲህ ብዙ አይነት አዳቦች አሉ። የምግብ አለ፣ የመጠጥ አለ፣ የማዕሻቸው አለ። ጠቅለል ባለመልኩ እናወራለን ኢንሻአላሁ ተዓላ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم وحد الدائم، اغتنم ليالي رمضان. اصحى يا نائم. እንግዲህ ሼኻችን መጀመሪያ እንግዳችንን አህለን ወሰህለን ወመርሐበን ቢኩም እንላለን። ወደ እንግዳችን ከመሄዳችን በፊት እስኪ የምትሉት ነገር። ማሻአላህ። አዎ፣ እንግዲህ እንግዳ ይቀደማልና መቼም እንደ ተለምዶ በዊላዳው ሌሊት ፕሮግራምም በረመዳን ምሽቶችም ሁሌም ያው መተዋወስ ጥሩ ነውና መጀመሪያ በማስተዋወስ ነው ምን ጀመረው ደርሳችንን። ምክንያቱም ሁሎቻችንም ሰዋብ እንድናገኝ እንድንመነዳበት ለናስተዋወስ ነው ምንፈልገው፣ ሌላውም እንዲያስተዋወስ ማለት ነው። ለዚህ ቢስሚላሂ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم اما بعد الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. قدي الله تبارك وتعالى لنعم لود يا سنة تلفزيون تكتاتايوتشم መልካም ንያን አላህ እንዲሰጠን አላሁ ተዓላን እንጠይቀዋለን። ረመዳናችንንም ያማረ አላሁ ተዓላ ከተቀበለላቸው ባሪያዎች መካከል እንዲያደርግልን ቢጃሂ ነቢይህ ሰለላሁ ዐለይሂ ወሰለም እንጠይቀዋለን። ማሻ አላህ። እንግዳችን ሼክ ሁሰይን ያው ዛሬ ጀልሳችንን ሞቅ ደመቅ ያደርጉልናል ኢንሻአላህ ተባረከ ወተዓላ። ነዓም። እንደው ወደ ራሳችን ከመምጣታችን በፊት ሼክ ሁሰይን እስኪ የዘንድሮ ረመዳን እንዴት ያለፈ ነው? ቢስሚላሂ ረህማኒ ረሂም አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ አልአተማኒ አልአክመላን አላ ሰይዲና ሙሐመድን ጧሃ አልአሚን ወአላ አሊሂ አልጠይቢን አልጧሂሪን። ያው የዘንድሮ ረመዳን ያው በቃላት ለመግለጽ ይከብዳል። በጣም ደስ በሚል ካም ነው ዘንድሮ የተሻለ ብዙ ነገራቶች እየተስተካከሉ ብዙ ነገራቶች ህዝብ እየተጠቀመ እኛም ራሳችን እየተጠቀመ ስለሆነ ያው እስኪ በተሻለ ሁኔታ ላይ ነው በየነም መገመት የዘንድሮ ረመዳን ተጠቀመ ያለህገ በታዕሊሙም ላይ ናችሁ ያላችሁት መስ صحيح نعم ያው ዘንድሮ ረመዳን ያው እስከዛሬ አብዛኛው ጊዜ ረመዳን ላይ
ትምህርት ቤቶች ዝግ ነው የሚሆኑት የሸሪዓ ትምህርት ቤቶች ዘንድሮ ግን ያው እንዳጋጣሚ ሆኖ ተማሪዎች ዘው የሚማሩበት ቦታ ላይ ነው ያሉት እየተማሩም እያጠኑም በዛው ላይም እየጾሙም ቂያማ ለይልም እየቆሙ ስለሆነ ከሌላው ለየት ያደርገዋል በጣም ደስ ይላል ያው የዒባዳ ወር ነውና እንዲያውም በዚህ ወር ነው ኢጅታድ ማድረግ የሚገባውና በደንብ እየተጠናከሩልን ነው ማለት ነው نعم نعم ያው እንዳውም አንድ ሐዲስ አለ ያው አብዱላህ ኢብኑ አባስ كان يخرج العلماء ميلون ያው በዛ ላይ ለመስራት يقوموا يمسلن رمضان لاي معناته رمضان لاي سبحان الله كان يخرج العلماء اللي تبادوا برمضان ان يا كل منن يملكتال رمضان لاي علم ود اندهونه يا عباده من اندهونه علم دمو من العبادات فذا است مدبان لذلك يا يعني حديث يتسربت انا بينا مغمط ما شاء الله እስኪ ወደ ዛሬው ርዕሳችን እንግባና ሼክ ፈትሂ ዛሬ ምናወራው ኢንሻአላህ ስለ ነብያችን አለይሂ ሰላቱ ወሰላም አዳቦች ነው የሚሆነው ስለ ተለያዩ አዳቦች ነው የምናወራና እስኪ ነብዩ ያላቸውን አደቦችን ከመጥቀሳችን በፊት በነብዩ አለይሂ ሰላቱ ወሰላም አዳብ መከተል እሳቸው የሚሰሩት ነገር ምንድነው ብሎ ያንን ነገር መከታተል ያለው ፈድልን በመነጋገር ብንጀምር አው መቼም سبحان الله خير الكلام كلام الله نو الله تبارك وتعالى قران ላይ ትልቁ አርአያ ያደረገልን رسول الله نو عليه الصلاه والسلام حيث قال لقد كان لكم في رسول الله اسوه حسنه الله تبارك وتعالى رسول الله عليه الصلاه والسلام لنيا تلك ارايا ادرغولنا لمن نكتلاچو ሁለመናችن موديلاچن اساچو ناچونا الله تعالى بالقران لقد كان لكم في رسول الله اسوه او اسوه على قراءه الله ارايا اساچو ادرغولنا سلازي ማንኛውም አዳብ ምንለው ማንኛውም አኽላቅ ምንለው ማንኛውም መልካም ስነ ምግባር ምንለው እሳቸው ላይ ነው ስለዚህ እኛ እንከተለው አርአያችን ረሱልላህ ነው ወአለይሂ ሰላቱ ወሰላም ከዛ በመቀጠል ደግሞ አሉ ትልልቅ ሳዳቶቻችን እንደ አቢ በከር ያሉት እንደ ዑመር ያሉ እንደ ዑስማን እንደ አሊ ሌሎችም ታላላቅ ሰሃባቶች አሉ። የነኛ አዳቸው የነኛ ተለምዷቸው ከተለምዶች ሁሉ በላጭ ነውና ለዚህ ነው ዑለማዎች ረዲየላሁ ዐንሁም ምን ይላሉ አዳቱ ሳዳት ሳዳቱ አዳት የነሱን አዳና ተለምዶ መከተል ለተለምዶች አይነት ነው ይሉናልና እምንከተላቸው እነሱን መሆን ነው ያለበት ዋና በዋነኝነት ረሱላህን አላህ አድርጎልናል ከሳቸው ደግሞ የወሰዱ አሉ እንደ አቡበከር እንደ ዑመር እንደ ዑስማን ሌሎች አሉ እንደ አሊ እንደነ ዙበይር እንደነ ጠልሃ ረዲየላሁ ዐንሁም እነሱናቸው አርአያዎቻችን ማለት ነው እነሱን መከተል ነው ያለብን በየትኛውም ሐል ቢሆን እንግዲህ እንደው ሌላ ምንም ማስረጃ ባይኖረን ምንም አመላካች ነገር ባይኖረን الله تبارك وتعالى لقد كان لكم في رسول الله اسوه حسنه مالته بتا بيتኛው محل ቢሆን ነብዩን አለይሂ ሰላቱ ወሰላም መከተል ፈላህ የሚያወጣ ነጃ የሚያወጣ ከሁሉም ነገር በላጭ መሆኑን ያመለክተናል ማለት ነው ሌላ ማስረጃ ባንጠቅስ እንኳን እንግዲህ ነብዩን አለይሂ ሰላቱ ወሰላም ከመንከተልባቸው ነገራቶች ውስጥ ዋናውና ተልቆ እምነታቸው ነው ያዘዙትን መታዘዝ የከለከሉትን መከልከል ነው ከዛው ጭ ደግሞ አዳቦች አሉ ይሰሯቸው የነበሩ ነገራቶች አሉና ምሳሌ ምግብ አለ ሲጠጡ ከሰዎች ጋር ሲገናኙ ከሚስቶቻቸው ጋር ሲገናኙ ብዙ አዳቦች አሉ የሚያደርጉትና እንደው ዛሬ የተወሰኑትን በጥቅስ መቼም ዘርዝረን ልንጨርሰው አንችልምና አዳቦቻቸውን እስኪ ሼክ ሁሰይን ወዳንቱ ልምጣና
ጠቅላል ለባለ መልኩ ነብያችን አለይሂ ሰላቱ ወሰላም አዳባቸው በኑሯቸው ላይ የነበራቸው አዳብ ጠቅላል ለባለ መልኩ ምን ይመስላል? مرحبا ያው ከዛች በፊት ግን የሆነች ለማስቀደም ፈልጋለሁ ያው ዚያተ ተያጅነት ያለ ማለት ነው ጥሩ ያው አዳባቸውን ስናይ በብዙ አይነት ስራዎቻቸው በሙሉ ሁሉንም የራሱ የሆነ የሚሰጠን ትምህርት አለ። አመጋገባቸውን ስናይ እንዲሁም ደግሞ አለባበሳቸውንም ስናይ እንዲሁም አካሄዳቸው ሳይቀር በማንኛውም አነጋገራቸው ይሄ ሁሉ ሀታ አስተያየታቸው ሁሉ አደብ እንዳለው ያው በሐዲስ የመጣ ነገር ነው። አመጋገምን በተመለከተ ወይም ደግሞ እንዲሁም እንዴት መጠጣቸው እንዴት ነበር የሚለው ጋር ተያይዘነት ያለው ሐዲስ አለ። አቡ ሁረይራ ረዲየላሁ ዐንሁ የተናገሩት ሐዲስ አለ። እናሳቸው ምን ይላሉ? قال رسول الله صلى الله عليه وسلم ايها الناس አሉ ለሰዎች ማለት ነው እናንተ ሰዎች ሆይ ان الله طيب لا يقبل الا طيبا አሉ እናንተ ሰዎች ሆይ ان الله طيب لا يقبل الا طيبا አሉ وان الله امر المؤمنين بما امر به المرسلين الله مؤمنوچن አዟቸዋ ሩሱሎችን መልእክተኞችን ባዘዛቸው በዛይነት ታዘዋል ይሉናል ማለት ነው فقال يا ايها الرسل كلوا من الطيبات واعملوا صالحا ኢላቸዋል እናንተ መልእክተኞች ሆይ كلوا من الطيبات ብሎ ማለት እዚህ ጋር ምንድን ማለት ነው አይ ሐላል ማለት ነው። በጣም ጣፋጭ እንደዚህ በጣም ለዚዝ የሆኑ ጣፋጭ የሆኑ ምግቦችን ቅንጦት ማለት አይደለም እዚህ ጋር የተፈለገበት ምንድነው አይ ሚነል ሐላል ማለት ነው። ከዛ ተመገቡ ይላቸዋል። ለክ እነሱም በታዘዙበት ሙእሚኖችም ታዘዋል ማለት ነው። ስለዚህ ሙእሚኖች አሁን ምግባቸው ላይ ያው ጥንቃቄ ማድረግ እንዳለባቸው ያሳያል እዚህ ጋር። ለምን ዱዓዎች ብዙ ጊዜ በ እንደተገለጸው ዱዓችን ተቀባይነት እንዲያገኙ ከመያደርጉ ነገሮች ውስጥ አንደኛው ምንድነው ሐላል ሐላል የሆነ ምግቦችን መመገብ ማለት ነው። ይሄ ሐላል የሚባለው ምግብ በጣም ሲሩ በጣም ትልቅ ሚስጥር አለው ውስጡ ያዘው ሲራ አለው ማለት ነው። እንዲሁም ነብያችን አለይሂ ሰላቱ ወሰለም ናሉ وقال يا ايها الذين امنوا كلوا من طيبات ما رزقناكم ይላቸዋል። يا ايها الذين امنوا ان انت يمناچو سوچ ہوئی كلوا من طيبات ما رزقناكم كرزقناچو ملكامن حلالن تمگبو يلنال مالن الله سبحانه وتعالى نبياچن هين يستلالفو لنا عليه الصلاه والسلام صلى الله عليه وسلم سلازي هين ياو يمجمر حديث لي ان الله طيب يلنال زيغا ياو اندمتاوقت ياو طيب بلو مالت اي الله تعالى منزه عن النقائص مالنا اي صفاته كامله مالنا يا الله صفاوچ مولو ناتشو غودولو ميبال بحري يلبت مالتنا ስለዚህ ያው ሁላችንም ረመዳን ላይ ብቻ ሳይሆን ከረመዳን ሙጭ ምግባችንን በጣም ጥንቃቄ ማድረግ አለብን ሐላል መመገብ አለብን። በዚህ ላይ ሐላል መመገብ የሚባለው ካሰመርንበት ወይም እንደዋና ከያዝነው በኋላ የነብያችን አመጋገብ ደግሞ እንዴት ነበር ወይም ኑሯቸው እንዴት ነበር እንዳው ሙኮ ሼህ ሁሴን ጥሩ አረጋችሁ ቺር ማንሳታቸው ነብዩ አለይሂ ሰላቱ ወሰላም በሐላል ዙሪያ ላይ አንድ ሰው ሰፈርም ያበዛ እንዲህም ብለው ሐላቶቹን ሁሉ አጠቅሰው ተዛ በኋላ እጁን ከፍ አድርጎ ያ ረቡ ያ ረቢ ላል ያ አላህ ብሎ አላህን ይለምናል። አና ይስተጃቡ ለህ ነው ያሉት። እንዴት አላህ ይቀበልለታል? ያኒ አይቀበለውም ማለት ነው። ومطعمه حرام وملبسه حرام وغذي بالحرام انها ومشربه حرام نني نغراتوچ ሆነው الله እንዴት ይቀበለ እንዴት ይቀበለዋል الله ብለዋል። ምግቡም መጠጡም ልብሱም እየኖረም ያለው በሐራም ላይ ነውና እንደው ሐራም ላይ ከፍተኛ የሆነ ጥንቃቄ ማድረግ አስፈላጊ ነው። ያው ነብዩን አለይሂ ሰላቱ ወሰለምን በአዳቦቻቸው እንከተላለን ስንል መሰረቱን ትተን መሆን የለበትም። ትክክል። ያኒ አዳቦች ምንላቸው አንድ ሰው ቢተወውም ባይተወውም ሐራም ያልሆነ ወይም ችግር የሌለውን ነገር ይዞ
ትልቁን ዋናውን ነገር ከረሳ ያው ባዶ ነው የሚሆን ስራውና ማግሩር ነው የሚሆነውና ትክክል ሼኻችን ያስተውሰን ነገር በጣም አስፈላጊ ነው አዎ መጀመሪያ አዳብ ሲባል እንዲያውም መጀመሪያ መቀደም ያለበት ሐላልን መምረጥ ነው እንዴ ዋናው እሱ ነው ምክንያቱም ካደረከው ለቀጣት ስለሚዳርገ ያ حرام ላይ የወደቀ ሰው አላህ መቼም አውፍ ተዓላለው በቀር ነገ አኺራ ላይ መቀጣቱ አይቀሬ ነው ይቀጣበታልኝ አላህ ተዓላ አውፍ ተዓላለው በቀር ማለት ነው ለዚህ ነው سيدنا ابو بكر رضي الله عنه ابو بكر الصديق አንድ ጊዜ አንድ ባሪያቸው ምግብ አንጥቶላቸው ነበርና ባሪያቸው የነበረ ያንን ምግብ ለካ አንዲት ጉርሻ ተወሰዱ በኋላ እንዲ ሌላ ጊዜ ተጠይቁኝ ነበር ዛሬ ምን ነው አልጠየቃችሁኝም ብሎ ሲላቸው ምንድነው ኬት አው ከዛ ሱብሃንአላህ አንድ ጊዜ ከዚህ በፊት ምን አርጌ ነበር የሚል ነበር እኔ በትክክል ይሄ ጦንቃይነት የሚባል ነገር አላቀውም አልችልበትም ነበር ግን በጃሂልያ ሰዓት ላይ እንዲህ ሞክሬ ነበር እና ያ በመከርኳትኝ من ادرج عنده يعني بجاهلي يا زمان نبرنا اهون سياغنني بذا ستوኛልنا بذا امطቻለሁኝ አላች አው ያደረገለሰው ሂሳብ አልሰጠውም ነው አው بذا نبرا سبحان الله ያንን ይዞ ለሰይዲ ابو بكر አንጥቶ ነበርنا እንዴ ደንግጠው ሊያወጣትኝ ሞከሩ سيدنا ابو بكر رضي الله عنه እንዳው ሊያስታውቋትኝ ከዛ በኋላ ምን አሏቸው እቺ አንዲት ጉርሻ ነች እንዴ ባንድ ጊዜ ምትወጥ አይደለችምና እንዳው ውሃም ቢሆን ጨምረህ ጠጣባትና አንድ ላይ አስተውካትኝ አሏቸው ከዛ ውሃ ጠጥተው እንደምንም ብለው አስወጧትኝ አስተውኳትኝ እና ምንድነው ያሉትኝ እኒ سمعت رسول الله صلى الله عليه وسلم يقول እንዲህ ያሉ እኮ ነብዩን ሰምቻቸው አለሁኝ كل لحم نبت من سحت فالنار اولى به بلوال يعني ማንኛውም ስጋ ብትሆን በሐራም ያደገች የተገነባች ተሆነች እሳት ከሷ ይሻላል የሚለው ስላሉ ለዚህ ነው ብለው ነው ያወጧትኝ رضي الله عنه ለዚህ ነው يعني ቀደመም እንደ መግቢያ ላይ እንደነዚህ ያሉትን እንደነ አባበከር ያሉትን አርአያ ማድረግ ጥሩ አርአያዎቻችን የግድ ነው በየትኛውም ጊዜና ዘመን የነሱ አርአያነት የሚሻር አይደለም አረ በሚገባ ዘመን ተቀያየረ ማንንም ባለስልጣን መጣ ማንንም ወረደ ምንም ያክል ቴክኖሎጂው ከፍ ይበል ከአዳዎች በሙሉ ምርጡ አዳ የነብያችን አለይሂ ሰላቱ ወሰለም እና የሱሐባዎች ነው ባለባበስም ብናይ ነብዩ አለይሂ ሰላቱ ወሰለም አለባበሳቸው ዘመን የማይሽረው አለባበስ ነው hatta በዘመናችን እኮ ብናይ የሆነ ልብስ ይመጣል ፋሽን ብለው የሆነ ሰሞን ይለበሳል ከዛ በኋላ ደግሞ ሌላ ፋሽን ይባልና ደግሞ ሌላ ይገረፍቷል ያ ነገር በቃ የድሮ ይባላል ግን የነብዩን አለይሂ ሰላቱ ወሰለም ሰለላሁ ዐለይሂ ሱና የሆነው ልብሳቸውን ይጀለብያ ምሳሌ ድሮም ያለ ነው አሁንም ያለ ነው ክብሩ እንዳለ ነው በቃ የሳቸውን አዳብ ምንም የሚጥሰው የለም ጥምጣም ኢማማ ድሮም የሳቸው ሱና ነው አሁንም ኢማማ የሚለብስ ሰው እንዴት ነው የሚያምርበት እንዳም በጣም ነው ደስ የሚለው በጣም ደስ የሚል ነገር ነው ያለው ይሄ ሻል መልበሱም ቢሆን ቀለንሷ ኢማማ ይማደርገም በቃ ሁለመናው የነብዩ አለይሂ ሰላቱ ወሰለም ሱና ዘመን የማይሽረው ነገር ነውና በቃ ምንም ልናወጣለትም እንችል አይደለም እንደው ቢልአኸስ ንግባና ሳቸው ሼኻችን ጀምረውልናልና አሁን ያለንበት ጊዜ እንግዲህ ረመዳን ነው የዒባዳ ወር ነው ሁሌም መሻይኾቻችን ይመክሩናል በየመሳጅዱ የዒባዳ ወር ነው የዒባዳ ወር ነው ምግብ የማብዣ ወር አይደለም ይሉናል የምግብ የመጠጥ ወር አይደለም ግንኛ ያው አብዛኛው ሰው አደቱን ያ ሱብሃንአላህ ሁሉም ቤቱ ይቁጠረው ረመዳን ላይ ነው ለምግብ ዝግጅታችን አመቱን በሙሉ ማንበላው ምግብ ረመዳን ላይ ነው እንመገበው አዘጋጅተም ይቀርብልንና እንደው በዚሁም ለሰው ለማስተላለፍ ለኛ ማስተዋወሻ እንዲሆነን እስኪ ነብያችን አለይሂ ሰላቱ ወሰለም ምግብ ላይ የነበራቸው አዳቦች ውስጥ የተወሰኑት እስኪ ሸህ ሁሰይን ንገሩን طيب بسم الله ምግብ ላይ ያው
ቅድም እንደጀመርነው ብዙ አዳዎች አሉ። ከዛ ውስጥ አንዱ ምንድነው? በቀኝ መብላት በቀኝ እጃቸው መብላት ወደ ነብያችን አለይሂ ሰላቱ ወሰለም ሰለላሁ ዐለይሂ ወነቢ ሲገባ ያን ልጅ ምናሉት ነብያችን እዱሉ ሚና ጧዓም አሉት ወደ ምግቡ ተጠጋሉት ኩል ሰሚላህ ያላህን ስም ቢስሚላህ ብለህ ጀምራሉት ኩል በየሚኒካ አሉት በቀኝ እጅህ ደግሞ ብላሉት ኩል ማ የሊካ እፊትህ ያለውን ደግሞ ብላሉት ማለት ነው። አሁን ይሄ ነገራችን ስናይ አንደኛ እንግዳ ሲመጣ ወደ ምግብ አርሂም ማለት እዚህ ውስጥ ያሲዛል ማለት ነው። ያው ተፈضل ብለን እንደምንጋብዘው ማለት ነው። እንደገና ደግሞ በቀኝ መብላት የሚባለው ነገር እዚህ ጋር ያው ኢላ ሊልዑዝር ቀኝ እጁ ከሌለው መቼም ሰውዩ ያው በገራጁም ይበላል ማለት ነው። ቀኝ እጅ ያለው በቀኝ እጅ መብላት ህፃኖችን ማለማመድ ትምህርት መስጠት እንዳለብን ራሱን መብላት በቀኙ መብላት እንዳለበት ያሲዛል። እንደዚሁም ሰሚላህ መጀመሪያ ከመብላቱ በፊት ቢስሚላህ ብሎ መጀመር እንዳለበት ከረሳውሳ እንዴት ያድርግ? ቢስሚላህ አወለሁ ወአኺራሁ አወለሁ ወአኺራሁ ብሎ ይበል ነው ከረሳ በመሃል ተዝካለ ማለት ነው። ከዛም በፊት አካባቢ ያለው መብላት እንዳለበት ያው ነብያችን በዚህ ማለት ነው ሰለላሁ ዐለይሂ ወሰለም ነግረውናል ማለት ነው። እንደዚሁም ደግሞ ያው ምግብ አዘጋጅቶ ሰውየው ሊመጣ ይችላል። ያ ሰው ምግብ አዘጋጅቶ ሲመጣ ለዛ ሰው የተወሰነ ልቁማ መስጠት እንዳለብንም ያው ገልጸውልናል ማለት ነው። ሰው ሲመጣ ወደኛ ምግብ ይዞ ሲመጣ ነው አዘጋጅቶ ኻዲም ይኖራል። ኻዲም ከሆነ ለሱ እንደማጉረስ ማለት ነው። ማጉረስ ማለት ነው። አሁን ይሄ ብዙ ጊዜ የምናየው ነው አንዳንድ ቦታዎች ላይ ግን አስላለው ማለት ነው። ይሶ አለ ማለት ነው። እንዲሁ ዝም ብሎ ተራ የተያዘ ልምድ ሳይሆን እንደ ለማህባ ብቻ ምናምን ሳይሆን ከነብዩ መሰረት ያለው ነው ማለት ነው። ሰለላሁ ዐለይሂ ወሰለም ነብያችን አለይሂ ሰላቱ ወሰለም ሆሬ በዘገቡልን ምን ይላሉ ማለት ነው? اذا اتى احدكم خادمه كنانته است አንደኛው خادمه አገልጋዩ ማለት ነው። ምግብ ሰጥቶ ያመጣው ሰው ይዞ ምግብ ከመጣለት بطعامه فان لم يجلسه ከቻለ አንድ ላይ ያስቀምጡ አንድ ላይ ይብላሉ። እንግ ተዋዱንም ያስተናግዳል ማለት ምግብን ይዞ ይመጣ ሰባተኛ ሰጥቶ ሲመጣ ምን ብቻ ቀጥበ አንተ ወደዛ ወደ ነበርክበት ተመለስ ሳይሆን ከቻለ አንድ ላይ ያስቀምጡ ያብላሉ። فإن لم يجلسه ما اسكمطونا كالفلق ما اسكمط كالفلق فإن لم يجلسه معه فليناوله أكلة أو أكلتين أو لقمة أو لقمتين ثلاث غرشة وين غرشة عند غرشة يستوي سبحان الله لمن عليه مكنياتهم مالتنا فإنه ورحه وعلاجه ያንን ይሄን ምግብ ማምሰል የሚባለው ነገር እሳት አለ ምን ተቋቁሞ ነው ምግብ ያዘጋጀው ስለዚህም ጣዕሙ እንዴት ነው ይያለ ጨውን እየቀመሰ ሴትም ትችላለች ያዘጋጀችው ጨውን እየቀመሰች ቅመሙን ያዘጋጀች በደም የተስተካከለ ምግብ እንዲሆን ብዙ ስለደከመ ብዙ ስለደከመች ማስቀመጡ ቢቀር የተወሰነ ጉድሻ ያጉበሰግዳል። ይሄ እንግዲህ ትልቅ መልእክት ይዟል ወስዷል ለምን የነቢያችን ንግግር ሰለላሁ ዐለይሂ ወሰለም ትንሽም ቢሆን ማለት ነው ብዙ ማዕናዎችን አንዱ ትንሹ ንግግር ብዙ ማዕናዎችን ይሰጣል ማለት ነው። ብዙ ንግግራቸውም እንደዚሁ ብዙ ማዕናዎችን ይሰጣል ማለት ነው። ሱብሃንአላህ። እንግዲህ በዚች በሁለት ሐዲስ ሼኾቹ በጠቀሱት ሁለት ሐዲስ ብዙ አዳቦችን ተማርን። መጀመሪያ ላይ ባሉት አሁን ምሳሌ ሰው ሲመጣ አርሂብ ብሎ ማስቀመጥ እንግዲህ ብዙ ሰው እኮ አይተን ከሆነ እንግዳ ሆኖ ሲመጣብን ሊሆን ይችላል ወይ የሆነ ምግብ ቀርቦ ካየ መቼም የራበውን ቢሆን ሐያ ያደርጋል አብሉኝ አይልም። እንዲህ አይነት ሰው ሳይበላ እንዳይቀር አርሂብ ብሎ መጥራቱ ሱና መሆኑን አስቀመጡልን። ከዛ ደግሞ ቢስሚላህ ማለት እንዲሁ ከፊት መብላት ይህ ነገር አሁን አባቶቻችን እኮ ያስተምሩን ነበር እንደ አዳብ እንደ ሱና ነው ተብለን ባይባልም እንቆጣም ነበር። በግራ ስንበላ
የሚወርድብን እንትን ልጅ እያለ ከባድ ነበረ ወቀሳው። እና ይህ ሁሉ የነቢዩ ዓለይሂ ሰላቱ ወሰላም አዳቦች ውስጥ ነው ማለት ነው። እንግዲህ ረመዷን ላይ ኢፍጣር ላይ አሁን በተለይ እንዲሁ ምግብ ሲቀርብ ዝም ብሎ ምግብ ላይ ሁጁም ሳይሆን ጥቃት ሳይሆን እንደው እንደ ሱና እነዚህ ነገራቶችን ብንጠብቅ እጅግ በጣም የበለጠ ነው። ለጤንነታችንም የራሱ የሆነ ጥቅም አለው። ከዛ በላይ ደግሞ ሊላህ ካልንበት የነቢዩን ዓለይሂ ሰላቱ ወሰላምን አዳብን በመከተል ራሱን የቻለ የሆነ ምንዳ እናገኝበታለን ማለት ነው። ሱብሓነላህ። ይህንን ነገር በጣም ትኩረት ብናደርግበት፣ ለዚህም ነው ይህንን በርናመጅ ያዘጋጀ ነው። ኢንሻአላህ አዳቦቹ፣ የምግብ አዳቦቹ ገና ናቸው። ብዙ ምንጠቅሳቸው አሉ፣ ስላቀማመጣቸው፣ ስላጠጣጣቸው፣ ውሃም ቢሆን ሌሎች ሌሎች አዳቦች አሉ። ኢንሻአላህ እስኪ ተመልካቾቻችንን አንድ ሐድራ እንጋብዛቸውና ከአፍጣር ረፍት በኋላ እንመለስ። ተመልካቾቻችን በያላችሁበት አብራችሁን ቆዩ። الله يا الله يا الله الله يا الله يا الله الله يا الله يا الله الله يا الله ندعوك مضطرين بالصفات بمظهر الأسماء بسر الذات الله يا الله يا الله الله يا الله بسر سر الطمس بالعماء بكنزك المخفي بالهباء الله يا الله يا الله الله يا الله بمن طوى في علمك المسون وما حواه الكون من مكنون الله يا الله يا الله الله يا الله بالعرش والفرش وبالأفلاك بالعالم الأسنى وبالأملاك الله يا الله يا الله الله يا الله بسر جمع الجمع بالفناء والسحب والمحب وبالبقاء الله يا الله يا الله الله يا الله بنقطة الدائرة المشيرة لوحدة المظاهر الكثيرة الله يا الله الله يا الله الله يا الله عبد الهاشمي المصطفى التهامي وآله وصحبه الكرام الله يا الله الله يا الله بالغوث والمحبوب عبد الله حبر الأنام ذي الحياة والجاه الله يا الله يا الله الله يا الله عن ابن عباس عزيم القدر غوص الله في ترجمان الذكر الله يا الله الله يا الله الله يا الله بشيخ عبد القادر الجيلاني ومصطفى البكري ذي الإيقان الله يا الله الله يا الله الله يا الله بكل محبوب وعبد سالك ومقتفي لأنهج المسالك الله يا الله آه يا الله الله يا الله وأسبل الستر على الجميع وحفنا بحسنك المنيع الله يا الله يا الله الله يا الله واشفنا من كل داء فينا وعافنا يا ربنا واحمينا الله يا الله يا الله الله يا الله واقسم بقهر كل من اذانا ومن بسوء قد نوى حمانا الله يا الله يا الله
الله يا الله واجعل لنا من كل ضيق فرجا وكل هم وبلاء مخرجا الله يا الله الله يا الله الله يا الله واجعل لنا من لطفك الخفي حجاب ستر شامل سني الله الله يا الله الله يا الله اصحى يا نائم وحد الدائم اغتنم ليالي رمضان اصحى يا نائم وحد الدائم اغتنم ليالي رمضان اصحى يا نائم بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومواله ودنا يتكبر تملكات تاتشن انقديه سلا بزيبة تكبر ورس لنبيه عليه الصلاة والسلام إيا ورانو آدابو تاتشو من دناتشو يميلون بسفيو لما يتمكرنا خاصة درقن دقمو ليتا درقن سلا مقب آدابو تاتشونا سلا مدت آدابو تاتشو يأيينو سلا مقب آدابو تاتشو انقدي كرفت بفيت شيخاتشن شيخ حسين يتوسنو زندك سولنا انقدا سيمات أرحيب مالات بسم الله بلو مجمر كفيت لفيتاتشن يالوهم مبلات النزي نقراتوشن تاكسو لنا تجمري ليلوش آدابوش ينورا لنا شيخ فتحيسكي أكما متاتشو مقب أيازاتشو النزي نقراتو جنسكي سبحان الله تدقفو مبلات ميبالو منقر عندان دسو الزيتشلايم انتباه ليادرقي قبلنا رسول الله عليه الصلاة والسلام متكئ هنا عندان بلا ناهي ادرقوال بزيلايم انتباه مادرقو أسفل لاقينا وإجاتشنا مريث لاي آنوران عندان دقزي አንዳንድ ሰው እጁን ደግፎ መሬት ላይ አድርጎ የሚበላበት አይነት ሁኔታ አለና በዛ በዛ መጠንቀቁ ከዛ ውጭ ደግሞ ነብዩ አለይሂ ሰላቱ ወሰላም ቀደም ሼክ ሁሰይንም ጠቅሰውታል በቀኝ ብላ ያሉትኝ ቢስሚላህ በል ያሉትኝ ወኩል ሚማ ያሊክ ሳህኑ ላይ ማዱ ላይ መዟዟረም ጥሩ አይደለም እጁን አንዴ ወደዚህ አንዴ ወደዛ ማድረግም አዳብ እንዳልሆነ ለልጆቻችንም በደንብ አድርገን ማስተማር ጥሩ ነው በቀኝ መብላት በሚለው አንዳንድ ሰዎች በአሁኑ ዘመን በግራ መብላት ፕሮቶኮል ነገር አድርገውት ይቆጥሩታል ወልዒያዙ ቢላህ لا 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 ይሄ خلاف السنه ነው ያ رسول الله السنه خلاف ما ድረግ ነው እንዳውም ያኛው በግራ ሲበላ የነበረ ነብዩ አለይሂ ሰላቱ ወሰላም بقنيه بلا سيلوتين كل بيميني كسيلوتين لا استطيعنا يا لاچو አልችልም ማላቸው አልችልም ማለት እዚህ ጋር ቀኝ እጄ አይችልም ተቆርጧል ወይንም ሽባ ሆነ ምናምን አይደለም لا እሱን የከለከለው የነበረው ክብሩ ነበር መመጻረቁ ነበርና ነብዩ አለይሂ ሰላቱ ወሰላም ለስተጣዕታሉቲን እንዳው አትቻላሉቲን ረገሙቲን በዛው እጁንም ማላነሳተም ማለው ራዊ ለሐዲስ እጁንም ማላነሳተኝም እዛው ደረቀችለትና በዚህ ላይ የረሱላህን አዳብ መከተል ከሁሉም በላይ ሚበልጥ ነው እንዳውም እዚች ጋ سيدي احمد الرفاعي رضي الله عنه برهان المؤيد بتبع لكتاباتو بتسني كتاباتو ሲጠቅሱ ምን ይላሉ አንዱ ብጥኽ አልበላም ብሏል አሉ ብጥኽ ማለት የሀብሀብ ምን ነው ማለት ነው አልበላም አለ አሉ ለምን እንደው ማትበላው ሲሉትኝ يعني من رجال هذه الطريقه يهونا نو يعني ሱፊያ الصادقين وجه ማለውና አልበላም አላቸው ለምን እንደው ማትበላው ተብሎ ሲጠየቅ ምን እንዳለ ታውቃላችሁ አይኔ من السنه المطهره انديت اندميبالو نبيو انديت اندبلو اندزي يزوت نو انديت يزوت نو سلال سماحوتين ياو حرام نو للسايون اساچو انديت اندبلوتين
ስላል ደረሰኝ ለዛ አያያዙና አበላሉን ሱናውን ጠብቄ መብላት ስለፈለኩኝ እንዴት ያለ ሱና ለብላው ብዬ ነውና አልበላም ብለዋል ነብዩ አለይሂ ሰላቱ ወሰለም በትክበልተው አለ ተወቀ ነው መብላታቸውን አውቀዋል ግን እንዴት ነው አበላሉ የሚለው አበላሉ የሚለው ሱብሃንአላህ እንዴት ለብላው እንዴት ለያዘው ሱብሃንአላህ ኸላፍ ምናልባት እንዳልሰራ ብለው ማለት ሱብሃንአላህ ለዚህ ነው እኮ እዛው ላይ السيد احمد الرفاعي رضي الله عنه عنده እንዳው በቾኮላ ሳስተውል ሊጫማ ፈልጎ ግራውን መጀመራ ተጫምቶ ነበርና ምን አደረገ ይላሉ የረሱል አላህን ሱና خلاف አርግ ያለሁኝ ዛሬ ብሎ ፊዲያ ሰደቃ ሰጣሉ ሱብሃንአላህ እንግዲህ ምንም እኮ ሚይዘው ነገር የለም እኮ ሐራም አይደለም ፊዲያ የሚያስይዘው ወይንም እንደዚህ ምን ያህል ይጠነቀቁና ለሱናው ምን ያህል ይጠበቡለት እንደነበረ ነው የሚያሳየው አሁን ያው በዘመናችን ዘመናዊነት እየተባለ ጭራሽ በጅ መብላትን አንዳንዶቹ የሚጸየፉት ሁሉ ደረጃ ላይ ደርሰዋል እንግዲህ ጋርበ ላይ በተለይ ካየን ወደ አውሮፓውያን ምናምን ካየን በጅ የሚበላ ሲያዩ ይጸየፋሉ ለምን ነው ልጆቻቸውን ያሳደጉት በጅ መብላት የሚባለውን እንዲጸየፉ አድርገው ነው ይህን ነገር የሚያረጉት የነብዩ አለይሂ ሰላቱ ወሰለምን መንገድ ኺላፍ ለማድረግ ነው እሳቸው የመጡበት ነገር ሁሉም እንግዲህ ምርጥ ነው ያ ምርጡን ነገር ለማበላሸት ነው እንደዚህ የሚያደርጉትና እና ልጆቻችንን ይህ በጅ መብላት የሚባለውን ነገር ማስተማር አለብን حتى አንዳንዴ ምን ይደረጋል በጅ መብላት የሚቻሉ ምግቦችን እንኳን በማንካ እንዲበሉ ሆም ብለው የሚያደርጉበት ሁኔታ አለና በጅ የሚበላን ነገር በሙሉ በጅ ብንበላ በል በጅ መብላት ብቻ አይደለም ነብዩ አለይሂ ሰላቱ ወሰለም ሱናነቱን ያስቀመጡት ቀኝን መርጠውልናል ከቀኝም ደግሞ ሶስት ጣቶችን መርጠውልናል በሶስት ጣት መብላታችን ራሱ ከአዳቦች ውስጥ ነው ምናልባት ያ የምንመገበው ምግብ በሶስት ጣት ብቻ የማይነሳ ከሆነ ሌሎችን ብንጨምር ችግር የለውም ሆኖም ግን በሶስት ጣት መብላት የምንችለው ምግብ ከሆነ በሶስት ጣት መብላት ራሱ ከአዳቦች ውስጥ ነው ማለት ነው ከነብያችን አለይሂ ሰላቱ ወሰለም አዳቡ ጣዓም ውስጥ ነው ምክንያቱም ብዙ መብላት በሸሪዓችን የሚወደድ አይደለም በሸሪዓችን ምግብን تقليل ادرغو تنش تمغبو لجسدم طيننتم كو تنش مغب نو يبلط طقم يالو صومم كالو طقموچ است اندو لسونت طقم الله لمن مغب بزا قطر داوم يبزال بشتاو ميبزال ان مغب سي بزا لذا نو ان اندو بزيو غا تايزو اندو بسوست طات مبلات لذي አንዱ ነው ካለን ከዚህ ጋር ተያይዞ የመጣልን አለ ማለት በምግብም በማብዛት ዙሪያ በሸሪዓችን ማብዛቱ የተወደደ አለ መሆኑን የሚጠቅስ ነገር ይኖራል ሸኾቹ ብዙ ሐዲሶች አሉ ቅድም እሳቸው ያነሱት ሐዲስ አንድ ቂሷ ደግሞ አስተዋወሰኝ ቢጥኺን በተመለከተ ቢጥኺ ነብያችን አለይሂ ሰላቱ ወሰለም ሰለላሁ ዐለይሂ ወሰለም ስለዚህ ተመርጋ ሌቨል ተዋል አሁን ይሄ ራሱ እንደ ጥናት ምስታዩ ምንድነው ጥይህ እንትን ሐራራነት የለውም ተመር ደግሞ በዛ ተቃራኒ ነው ማለት ነው ስለዚህ ሁለቱም ያው የሚስማሙ ነገሮች ናቸው ማለት ነው አንደኛው ሙቀት ያለው ከሆነ ሙቀሰጭ ምግብ ከሆነ አንደኛው እንደገና ደግሞ የዛ ተቃራኒ ከሆነ ሁለቱን አጣምሮ መብላት ራሱ ለጤናችን በጣም ትልቅ ነገር እንደሆነ ያመለክታል ነብያችን አለይሂ ሰላም ሰለላሁ ዐለይሂ ወሰለም ተመርጋለው ተዋጂ እንደገና ደግሞ ራሱ ተመር ኡድም ሊሆን ይችላል ኡድም ብሎ ማለት ኢዳም ብሎ ማለት ይሄ እንደማጣቀሻ ማባያም ሊሆን ይችላል ነብያችን አለይሂ ሰላቱ ወሰለም ኪስራተን ሚን አልኹብዝ ያገኙ ጊዜ ወአኸዘ ተመራተን ይተመራነሱና ኢዳሙ ሃዚሂ ሃዚሃን ሃዚ ኢዳሙ ሃዚሃን ሱብሃንአላህ ሃዚ አይተመራ ኢዳሙ ሃዚሂ ኪስራተን ሚን አልኹብዝ የዚ ኢዳሙ ነው ብለው አንድ ላይ አድርገው በሉ ይላል አሁን ይሄ ሁሉ ምንን ያመለክታል በቃ እነዚህ እንደማባያ እንደማጣቀሻ ያደርጋሉ ያ ሊያገለግሉ ይችላሉ ማለት ነው እንደገና ከተበላ በኋላ ራሱ ምግብ በሶስት ጣት መብላት አንደኛው ያው ኡስታዝ ጀማል ገልጸውታል ይሄ በጣም ትልቅ ነገር ነው ማለት ነው
ለምን ብዙ ፋይዳዎች አሉ። ከበሉስ በኋላ ምን አድርገዋል? ነብያችን አለይሂ ሰላቱ ሰለላሁ ዐለይሂ ወሰለም ካነ የልዓቁ አስባቢሁ ሰላሳ ሶስት ጊዜ ማለት ነው። በሶስት በሪዋያ ሁለት አይነት መጥቷል ማለት ነው። ካነ የልዓቁ አስባቢሁ ሰላሳ ይላል። እንዲሁም ደግሞ ካነ የልዓቁ አስባቢሁ ሰላሳ ይላል። አሁን ያው በሶስት ጣታቸው እንደሚበሉ ያመለክታል። ይሄንንም እንደገና ደግሞ ሶስት ጊዜ ይለሱትኝ ነበር ነበር። ነገር ግን ያው ይሄን በተመለከተ ያው ታብራሩልናላችሁ ኢንሻአላህ እንዴት እንደሆነ። ያው አንዳንድ ጊዜ በተለምዶ እንደዚህ ነው ዘንድ መላስ ብሎ ማለት እንዴት እንደሆነ በራሳቸው ይሄ ነው ብለው ያቀርቡትና ሰው ዘንድ እንዲጠላ አድርጎ የሚያሳዩ ነገር አለ። ማን ያው ጥንቃቄ ማድረግ እንዳለብን ነው። ያው በዚሁ እንደው እንጥቀሰውና ሸኾቹ መላስ ነው እንጂ መመጥመጥ አይደለም የተባለው ነው ነገሩ። ሐዲስ ላይ የልዓቁ ነው እንጂ የሙሱ አይደለም። እንደዚህ መጥመጥ ሳይሆን በጎን ነበረ የሚልሱት እንጂ እንዲህ በሚያስጠላ መልኩ እንትን አይደለም። እንዲህ ወደ ጎን አድርገው ነው እንጂ መመጥመጥ አልነበረም ማለት ነው። አፋቸውን ያው አፋቸው ውስጥ ያስገቡትም ነበር። ምላሳቸውን ወደ ውጭ አያወጡትም ነበር። ያው የበሉበትን ጣታቸውን እዛው ላይ አፋቸው ላይ እንዳለ ኡስታዝ ጀማል እንዳለው ወደዚህና እንደዚህ አደረጉት ነበር። ይሄ ሚነል አዳም ነው። እዚህ ፋይዳው እንግዲህ አለው። ሕክማዎች ቀድ ነዕሪፉ አልሕክመተ ወቀድ ላ ነዕሪፉ አልሕክመተ። ከእኛ ግን የሚጠበቀው ምንድነው? መከተል ነው ማለት ነው። ለምን ብዙ ሕክማዎች አሉ ማናቃቸው ማለት ነው። አብዛኛው ሰው ደግሞ በአንዳንድ በምርምር በምንም የደረሰባቸው ሊኖር ይችላል። ግን ከማ ቁልቱም አንቱም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። ይህ ቁርአን አያት ብዙ ሰጠው መልእክት አለ ማለት ነው። ወሚን አዳቢሂ ማ ካነ ያኩሉ ሙተኪአን፣ ተደግፈው አይበሉም ነበረ። መደገፍ በነገራችን ከምግብ ውጭ ምግብ ሳንመገብ ወይም ከዛ ውጭ ሰውየው መደገፍ እንደሚቻል ነቢያችን አለይሂ ሰላቱ ወሰላም ሚን የዲህል አልዩስራ ማለት በግራ እጃቸው በዚህ ይደገፉ ነበረ። ሲመጣ በቀኛቸው ሲያመጡላቸው ወደ ግራ ያዞሩትና በግራቸው ይደገፉ ነበር። ለምን ሚሳዳን አይመልሱም ነበረ። መደገፍ ከምግብ ውጭ በግራ መደገፍ እንደሚቻል ነው። ምግብ ላይ እየበሉሳ አይደገፉ ነበር። ለምን ነቢያችን አለይሂ ሰላቱ ወሰላም ፈላ አተኪኡ ፈላ አኩሉ ሙተኪአን፣ እኔ ተደግፌ አልበላም አሉ። ለምን? አንደኛ ተደግፎ መብላት ትንሽ አለ አይደለ? የኪብር ምልክትም አለ ውስጡ፣ ራስን ከፍ የማድረግ ሙተዋዲዑሽ ደግሞ እንደዛ ይሆን ማለት ነው። ምን ተዋዲዑሂ ሰለላሁ ዐለይሂ ወሰለም ያኩሉ ሙተኪአን ላ ሚን የዲህ ልዩስራ ወላ ሚን የዲህ ልዩምና፣ በሁለቱም እጃቸው ክንዳቸው ተደግፈው አይበሉም ነበር ማለት ነው። አሚን። ቀደም ሼክ ሁሰይንም ጠቅሰውታልኝና ተምርና ኮብዘን ራሱ አንድ ላይ መብላት በሚለው ላይ አንድ ጊዜ ነቢያችን አለይህ ሰላቱ ወሰላም ወደ ሳዕድ ብን ዑባዳ ጋ ረዲየላሁ አንሁ ሄደው ነበረና እዛ ሊያፈጥሩ የቀረበላቸው ምግብ ምን ነበረ? ኹብዝና ዘይት ነበረ። እና ዘይት እንግዲህ ሐዲስ ላይ ሲጠቀስ ዘይት ማለት የወይራ ዘይት ነው የሚፈለግበት፣ ያኒ ተራ ዘይት ማለት ሳይሆን ያኛውን ነው ዘይት ሲሉ የሚፈለግበት እንጂ በአረብኛ ከዛ ውጭ ያለው ዘይት በፈሲሐው አይባልም። ዱህን ነውና ሌሎቹ ዘይት ማለት ዘይት ዘይቱን ነውና እንዳውም ስለ ዘይት ዘይቱን ነቢዩ ዓለይህ ሰላቱ ወሰላም ኩሉ ዘይተ ወደሂኑሁ አሉ። ዘይትን ብሉትኝ ተቀቡትም አሉ አካላችሁንም። ምክንያቱም ሙባረካ ከሆነች ሸጀራ ነችና ሚን ሸጀረቲን ሙባረካ ነውና ብለዋል። ዘይት ብዙ ጥቅሞች አለው። ኢንሻአላህ ያንን ሌላው እንትን ያደርገዋልና እዚች ጋር የፈለግኩትኝ ምንድን ነው እኔ የቀረበላቸው ኹብዝና ዘይት ነበረ። እንደኛ ያኒ ኢስራፍ እንደሚባል ሐቂቀተን ወይንም አንዳንድ ሀገራቶች ላይ
ببزات ميتاي يالنا يقربنا كذا بوحالا حتى حقيقه ما يقرسوت ياهل تزرغتو كذا بوحالا دهم مي بلاو عينتهم ما يدلم لدهم ميسطبت عينتهم يلم منم يلم قطتا توسدو ودا قشاشا مي سبحان الله اهون ايه ببزات عندان عرب اغراتوچ لاي ميتاي الله ايه اغراچن اندزه عينن نغر አገራችን እየመጣ ነው አሁን ይሄ ማለት ነው ያኒ ይሰራል ከዛ በኋላ ሚደረደረውና ሚዘረጋው ምግብ ኢስራፍ ያክል ነው ማለት ነው ان الله لا يحب المسرفين ስለዚህ ኢስራፍ ማድረግ አስፈላጊ አይደለም ሚበቃን ያህል ነብዩ አለይሂ ሰላቱ ወሰለም ወዳቸውን ሞልተው እስኪ ጠግቡ ድረስ አልበሉ فان كان لابد من ድነው ያሉት فثلث للطعام وثلث للشراب وثلث للنفس بحسب ابن ادم لقيمات يقمن به صلبه اندزي نوكو يعني امي بقاو يعني تنشم بيهون مالت ليلو دمو هوداچن اندادرغنو نو ميهونو تنشم تعلمد نو ياو تنش نو ميوسدو بزوم تعلمد نو من يهونال بزو نو ميفلغو አንዳንድ ሰዎች አሉ በጣም ጥቂት ምግብ ነው የሚበሉት ከዛች ውጭ ሌላ ይበሉ ጤንነታቸው የተሟላ ነው አንዳንዱ ደግሞ ትሪውን ወይንም አንድ ማዕድ የሚባለውን ብቻውን የሚጨርሳል አሁን ይሄኛው ሆዱን ስላለመደው ነው እንደዛ ይሄኛው እንደዛ ከዚህ ውጭ ግን አሁን حقيقةً በብዛት رمضان لا يمكست ايه حقيقه رمضان عندندو يمبل يتنعم ور ادرغو ميقطرو علنا رمضان سيمطا اندزيم بلالن بلو مياسب بزو سوال ايه مقير علبت رمضان شهر الزهد مهونن ماستوال ينوربنال بلي هي عداكو شخوچو استولنو كهونا مسلموتش غا الفو كافيروتش منغان رمضان متى سيبلا يسام بصور انه يتمر ور متى اسك مالت كو درس تمر انكن بسنا متانا انا فطربتال نسو نو لكن سمبوسا ميبال رمضان لا ميقربو مغب كو منام بلاو كافيروت انت نسك مالت درسو لمن يمكن ياتو منيا سلاسايناتو نو سبحان الله بقى رمضان يمغب ور አደረገን አስመሰለን ያሳየን ነው አይደለም ለሙስሊሙ አልፎ ለሌላውም እንዲህ ያደረገ ነውና ይህ አይደለም ነው አው ትክክል መስጠት የሚባለው ነገር የመልመድ በተለይ ይሄ ረመዳን የሚባለው ለዛ በር ከፋሽ ነው አንደኛ ጁዕ የሚባለው ነገር አለ ረሃብ የሚባለው ጥማት የሚባለው ረሃብተኞች ጥም የተጠሙ ሰዎችን ስሜታቸው ምን ረዳበት ወጥ ነው እና ይሄ ትልቅ መልመጃ ወይም ደግሞ ትልቅ ትምህርት ይሆነና ነብያችን አለይሂ ሰላሁ አለይሂ ወሰለም ማለትም ምንድን ነበር ያለችው አኢሻ ማለትም ረዲየላሁ ዐንሃ قالت ما شبع آل محمد صلى الله عليه وسلم الشعير يومين متتاليين كالخبز دابو هي እንደኛ አሁን በዘመን ተዘይቶ ያለው ኹብዝ አይደለም በዛ ሰዓት በገብሱ ማለት ገብስ የገብስ የገብስ አሁን እኛ ጋር የሱካር በሽተኞች ለበሽተኞች ተብሎ ብሎ ነው እንትን የሚደረገው የሚበላው ምግብ አይደለም ግን ይሄ የገብሱን ይፈጩትና ዱቄቱን ማለት ነው ከዛ ወንፊት እንኳን ይላቸውም ነበር አንሳ ባስይቃ ታዲያ ምን ታደርጉት ነበር ስላቸው فننفخه فيطير ما يطير نفتهوበት ከላይ የሚበራው ይበራል የሚቀረው ይቀራል ገደባው ይሄን ከዘው ያቦቁታ እንደዛ ይበሉ ነበር ዘህድናቸው ማለት ነው ንጹህ ዱቄት እንኳን ያገኙ ነገብሱ ዱቄት እንኳን ያገኙ ነበር ነብያችን አለይሂ ሰላቱ ወሰለም አለይሂ ማለት ነው hatta qubid rasulullah sallallahu alaihi wasallam ከሚያልፉ ድረስ እንደዛ አይነት ሀያት ነበራቸው አሉ እንዲሁም ደግሞ ምንድን ነበር የተባለው የቤቱ አለያሊያ ሰለላሁ ዐለይሂ ወሰለም ነብያችን ብዙ ሌሊቶችን ያደሩ ነበር ጧውየን ጧውየን ብሎ ማለት ምንም አይነት ምግብ ሳይመገቡ ማለት ነው ሌሊቱን ነዓም እንዲሁም ደግሞ ወአህሉሁ ከዛሊከ ቤተሰቦቻቸው ባለቤቶቻቸው ዘጠኙ አንዳንድ ጊዜ እንደዚህ የሚያደሩበት አለ ምግባቱ አይደለም ለምን
الله سطوه على نبياتنا عليه الصلاة والسلام الله عليه وسلم كان هذا اختيارا منهم نبياتنا براساتهم ሌላው ማስቀደም ይባል ነገር አለ ተሰደቅ እሳቸውን ያዩ ደግሞ ባለቤቶቻቸው ምን ያደርጉ ነበር ተሰደቅ ያደርጉ ነበር ወይሲሩና አለ አንፉሲሂም ወላው ካነ ቢሂም ኸሳስ ሱብሃንአላህ እቺ ሐል ከራስ አብለጦ አንዳንድ የከሰው ጋር ሼር ማድረግ ሊኖር ይችላል ላኪን ከራስ አብለጠ ይሄ ትልቅ ነፍሲያን መስበር በጣም ከባድ እንትን ነውና ከራስ አብለጠ ከራስ አሳለፈ ለሌላው መስጠት ማለት ይሄ ኢባዱላህ ያደርጉት የነበረው ትልቅ ስራ ነውና ነብዩም እኮ አለይሂ ሰላቱ ወሰለም አንድ ጊዜ እርዳር ነው እንትኑን ስጋውን አከፋፍለው ነበርና عائشه رضي الله عنها من قرن بلاو سيጠይቋተኝ ያው አንድ ከቲፍ ቀረችን ተከሻዋ ቀረቻለ عائشه ከቲፉ ሲቀር ሁሉም ቀርቶና ላሏት ከቲፉ ነው እንጂ ሌላው አጠቃላይ ቀርቶናል የኛ ሆኖ አለ ወደ አኺራ ወስደነው አለ ነው እኮ ሱብሃንአላህ ለአኺራችን አቀደመነው አለ ነውና ሱብሃንአላህ በዛው ቀደምን በጠቀሳችሁት ሼክ ሁሰይን ነብዩ አለይሂ ሰላቱ ወሰለም እንዳው ሁለት ቀን በተከታታይ በምግብ አልጠገቡም ነበር ስትል አኢሻ ረዲየላሁ ዐንሃ الا من خبز الشعير እንደዚህ እንደዚህ ይኖራል አንዳንዴ አንድ ወር ወይንም ሁለት ወር ቤታቸው እሳት አይነድም ነበር የሚጣድ ነገር አልነበረም ውሃና ተምር ነበር ሲባል እንዳው እንደዚህ ያክል የደረሰ ምናምን ኖሮባቸው ሳይሆን ሲያገኙም ማሳልፈው ለሌላው ያደርጉትኝ ነበር ይሰጡ ነበር ሁለተኛ ነገር ደግሞ ዘህድናን ስለሚመርጡ ነው እንጂ ተነዑም ጥሩ ነገር ሆኖ ወደ ተነዑም መሄድ ፈልገው አልነበረው ተነዑም ጥሩ ነገር ቢሆን ኖሮ ነብዩላህ አውላ ቢሂ እሳቸው ያደርጉትኝ ነበር ላኪን ተነዑም አይደለም ሙዓዝን እኮ ምን አላዋቸው እያከ ወተነዑም فإن عباد الله ليسوا بالمتنعمين ነው ያሉትኝ ያአላህ ባሪያዎች ሙተነዒሞች አይደሉም የተለያዩ ምግብ ደርድረው የሚበሉ አይደሉም ነው እንዳው ቡሲሪ ራሱ ወራወደተሁ الجبال شم من ذهب عن نفسه فأراها أيما الشمم ያሉኩ ተራራይቷ ጎራው ወደ ወርቅ ተቀይሮ ላንቱ ነኝ የቀረብኩትኝ ብላ ስትቀርብላቸው አያልፈልገም ብለው ጀርባ አሳይቷታልኝ ነብያችን አለይሂ ሰላቱ ወሰለም እንዳው ጥሩ የሆነ ምንድነው የተለያዩ 3 4 አይነት ማዕዶች እንዲቀርብላቸው ምናምን የሚፈልጉ ቢሆኑ ኖሮ ይሄንን ባደረጉትኝ ነበር አለይሂ ሰላቱ ወሰለም እንደጠቀሱልን አንይ ኢኽቲያር ነበር ነው አዎ ይህ አንዳንዴ መራባቸው ምግብ አለማብዛታቸው ቤታቸው ላይ ወር ሁለት ወር ሰዓት አይነድምና የሚባለው ከፍላጎት የመጣ ነው በደህነት ምክንያት አይደለም እሳቸው ደሃ ስለሆኑ ምርጫ ስላጡ አይደለም እንደዛ ይሆኑት ምርጫ አጥቶ እንደዛ ይሆነማ ያው የለውምና ይሄ እንደ ሙገሳ ሊሆን አይችልም አጥቶ ነዋ ሙገሳም ይሆነው አገንቶ ሆም ብሎ የተወው ነው እሳቸው ደግሞ አላቸው ለሳቸውም ለሚስቶቻቸው ባጠቃላይ ግዴታ ለሆነባቸው ነፈቃ የሚሆናቸው ያከለ غنی ናቸው ነብዩ አለይሂ ሰላቱ ወሰለም ግን ያንን ነፈቃ ለሚስቶቻቸው ሲሰጡ ሚስቶቻቸው ደግሞ ቀደም እንዳላችሁት ወደ ሰደቃ ነው ሱብሃንአላህ ይህ ነው የሙእሚን ባህሪው ነው ለምን በቁርአን ላይ ስለመጣ አላህ ሱብሃነሁ ወተዓላ ሐጃቸውን ሰጥቷቸዋል ነብዩ ለባለቤታቸው እና ለሳቸው የሚሰጠውን ሐጃ ሰጥቷቸዋል በቁርአን بعض العلماء يستدلون بهذه الآية يقولون وجدك عائلا فأغنى ايه ማለት ነው ላንተ የሚያስፈልግ የሆነውን ሐጃህን ሰጥቶ ሀለህን አብቃቅቷል የሚላል ታዲያ እንዴት ነው ሲባል ይሄ ነገር አሁን እንደተባለ ያው اختيارهم منهم بالتصدق ማለት ነው ያን ነገር አሳልፎ መስጠት የሚባለው የሳቸው ቤተሰቦች ደግሞ ያው ሳቸውን اقتدار قال እንደዛ ነው ማለት ነው በዘመናችን ደግሞ አሁን እንደምታውቁት ብዙ አይነት ምግቦች አሉ ደሃም የምትለው ሰው በዛ ዘመን እኔ እንጃ ሀብታም የሚባለው ሰው ማገኘው ምግብ ነው የሚያገኘው በገው በዘመናችን ያለው ደሃም የምትለው
በዛ ላይ እንደገና ደግሞ አብዛኛው ሰው ከመግብ አይብን ማውጣት የሚባል ነገር አለ። ይሄ ደግሞ ያው መስተካከል ያለበት ጉዳይ ነው። ታዲያ ሙስሊሙ ህብረተሰብ ይሄን ነገር ማስተካከል ያለበት ነብያችን አለይሂ ሰላሁ አለይሂ ወሰለም ተናገሩት ሐዲስ ማዓ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቀጡ ምንም ነገር አይብ አውጥተው አያውቁም። አንድም ቀን ምግብ ሰርበው አያውቁም ነበር። ኢን ይህታጀሁ ኢን አጀበሁ አከለሁ ወኢላ ተረከሁም ማለት ነው። ከፈለጉት ይበሉት ነበር፣ ካልፈለጉት ደግሞ ይተውት ነበር። ይሄ ምን አዳብ ይሄ ነው ማለት ነው። ሱብሃንአላህ። ምግብ ላይ ሲቀርብልን እንዲያረግሹ ምን ቀርምና ማለቱ ይቀርና በቃ ከፈለጉት ያን ነገር ይመገቡታል፣ ካልፈለጉት ይተውታል ነው እንጂ ጨው በዛ ምን ሆነ ወጡ ቀጠነ የሚባል ነገር የለም። ሱብሃንአላህ። ይህ ከአዳባቸው ውስጥ ነው ማለት ነው። ስለ ምግባቸው አዳቦች የተወሰነ ነገር አይተናል። ማሻአላህ በጣም በደንብ በሰፊው ለማየት ሞከረናል። ሌሎች አመጋገብ አዳቦች ላይ ምን ምን አለ የሚለውን እንግዲህ ወደ መሻይኾች ጠጋ ብሎ ኪታብን መቅራት ይጠበቅብናል። እንደው ለመጥቀስ ያክል ሰዓትም እያለቀ ስለሆነ ስለ ሸራባቸው የተወሰነ ነገር ብንጠቅስ፣ እስኪ አዳቡ ሸራብ የመጠጣት አዳቦችን እስኪ ብጠቅሱልን። ሸይኽ ሁሰይን መርሐባ። ይጅድ ሐዲሱን አለዚ ረዋሁ ኢብኑ አባስ ረዲየላሁ ዐንሁ የቁል አነ ነቢየ ሰለላሁ ዐለይሂ ወሰለም ሸረበ ሚን ማኢ ዘምዘመ ወሆ ቃኢም ይላሉ። አብዱላህ ኢብኑ አባስ ያው የነቢያችን ያጎታቸው ልጅ ናቸው። እሳቸው ነቢያችን አለይሂ ሰላቱ ወሰላም አይቻቸዋለሁ አሉ። የሽረቡ ሚማኢ ዘምዘም የዘምዘም ውሃን ሲጠጡ አይቻቸዋለሁ አሉ። ወሆ ቃኢም አሉ፣ ቁመው ጠጥተው አይቻቸዋለሁ አሉ። ምን ማለት ነው? እዚህ ጋር ቁሞ መጠጣት ሐራም እንዳልሆነ ያመላክታል። ቁጭ ብለው የጠጡበትን ጊዜ እንዳለ ቁሞ መጠጣት ያው ክልክል እንዳልሆነ ይህን ያመላክታል ማለት ነው። ሱብሃንአላህ። እንዲሁም ደግሞ ዓምር ብን ልዓስ እንደዚሁም አይነት ሐዲስ ዘግቧል ማለት ነው። የሽረቡ ቃኢመን ወቃኢደን አሉ። እሳቸው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ቁጭ ብለው ይጠጡ ነበር፣ ቁመውም ይጠጡ ነበር ማለት ነው። ይሄ ምን ማለት ነው? ይሄ ጃኢዝ መሆን ለኡመቶቻቸው ያሳዩ ነው ማለት ነው። እና ቁጭ ብሎ መጠጣቱ ይሄ ይመረጣል ማለት ነው። ቁሞ መጠጣቱ ችግር የለውም ማለት ነው። በዛ ላይ በሚጠጡበት ጊዜ ምንድነው የሚጠጡበት ውሃ ላይ አለመተንፈስ። እንደዚሁም አነስ ኢብኑ ማሊክ ረዲየላሁ ዐንሁ ለተናገሩት አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ የተነፈሱ ፊ ልኢናኢ ሰላሳ አሉ። ይሄ ዛሂሩን ስታየው የሚጠጡበት ላይ የተነፈሱ ነበር ማለትን ያመላክት ይመስላል ዛሂሩ። ነገር ግን እንደዛ አይደለም። ማዕናሁ አይ ዒንደ ሹርቢ ሚነ ልኢና ማለት ነው። በቃ ላይ በሚጠጡበት ሰዓት እዛ ጋር ምንድነው በአንድ ጊዜ አይጨልጡትም ነበር፣ በአንድ ጊዜ ሁሉንም አይጠጡትም ነበር፣ በሶስት ጊዜ ነበር የሚጠጡት። እና በመተንፈስ በመሃል በመተንፈስ ያም ምንድነው ማለት ነው ቢያን የሽረበ ሱመ ዩዚለሁ ማለት ነው። ይጠጣል፣ ከዛ መጠጡን ወደ ጎን ያደርጋል። ለምሳሌ ይሄ ውሃ አለ ሲጠጡ ያው ቢስሚላህ ብለው ይጠጣሉ ማለት ነው። ከዛ በኋላ ይዚሉ የተነፈስ ثم الان كذلك مره ثانيه يشربوا ثم يتنفس هكذا الى الثلاث ማለት በዚህ አይነት ሁኔታ ይጠጡን ይነበረ ባንድ ጊዜ ባንድ ተንፋሽ አይጠጡትም ነበር የሚል ሐዲስ መጥቷል። በነገራችን ይሄን ነገር የሰራ حرام ላይ ወደቀ ማለት አይደለም። ወይም ደግሞ ለምሳሌ ከፊት ለፊት ያደረላ ወይ ተደግፎ የበላ እንደዚሁም ደግሞ ከፊት ለፊቱ ያለውን ሳይሆን ከሌላ ፊት የበላ ሐራም ላይ ወደቀ ማለት አይደለም። ወይ ደግሞ ቁሞ ጠጣ ወይ በአንድ ጊዜ መጠጣት ሐራም ነው ማለት አይደለም። ነገር ግን አዳቦችን አጀል ለማግኘት ነቢያችን አለይሂ ሰላቱ ወሰላም ለመከተል አጀል ላግኝ ብሎ ምንዳ ላግኝ ያለ ሰው አዳቦቹን ጠብቆ ሲሰራ ምንዳ ያስገኛል ማለት ነው። وفي روايه عن ابن عباس رضي الله عنه ان النبي صلى الله عليه وسلم كان اذا شرب تنفس مرتين ሁለት ጊዜ ማለት ነው። ይጠጣሉ አንድ ጊዜ ከዛ ወደ ጎን ያደርጉትና ይተነፍሱ ነበር። አሁን ደግሞ ይጠጡና ከዛ ወደ ጎን አድርገው ይተነፍሱ ነበር ሁለት ሆነ። وهذا اي لبيان جواز التنفس مرتين ይሄ ደግሞ ሶስት ጊዜ ብቻ ሳይሆን ሁለት ጊዜ በመተንፈስም መጠጣት እንደሚቻል የሚያመላክት ነው። ማሻአላህ።
ስለዚህ ስንጠጣ ካሉት አደቦች ውስጥ አሁን እንዳላችሁት ያው ስንጠጣ ዝም ብለን ባንዴ መጨለጥ የለብንም ነው። በል ባንዴ ሐዲስም እኮ መጥቶልናል ነብያችን አለይሂ ሰላቱ ወሰለም ጉበት አንዳንዴ ህመም የሚያጋጥመው በዚህ ምክንያት ነው ብለው የጠቀሱት አለ። የጉበት ህመም ባንዴ በመጨለጥ ሄዶ ጉበት ላይ ይጭነት ኃይል ያደርግበትና እንዲታመም ያደርጋል ብለው ነብያችን አለይሂ ሰላቱ ወሰለም ተናግረዋልና ሱብሃንአላህ። ካየነው እንደ አደብ ሆኖ ግን ጤንነትም የሚጠብቅ ነገር ነውና መቼም ጾመኛ ስንሆን ውሃጥም በጣም ያስቸግረናል፣ ረሃቡም ይኖራልና ምንም ረሃብ ቢኖር ምንም ጥም ቢሆን ቢኖር አዳቦችን መጠበቃችን ለኛ ለጤንነታችንም ፋይዳ ነውና ኢንቲባህ እንድናደርግና ይህንን ነገር እንድንከተል ነው የዛሬውን ባርናመጃችንን ያደረግነው። መጀመሪያ በቁርአን እንደጠቀስ ነው ከአርአያዎች በሙሉ ምርጡ አርአያ ነብዩ አለይሂ ሰላቱ ወሰለም መሆናቸውን አላህ በቁርአን ነግሮናልና ይህንን ነገር ለተመልካቾቻችን ለማስተዋወስ ነው የዛሬውን ፕሮግራማችን ያደረግነው። ኢንሻአላሁ ተዓላ እንደ ሼህ ሁሰይን ፈቃዳቸው ከሆነ በቀጣዩን ፕሮግራም እሳቸው ተገኝተው ስለ ነብዩ አለይሂ ሰላቱ ወሰለም ተጨማሪ ሌላ ነገር ብናወራ ደስ ይለናል በጣም። ኢንሻአላህ ተሆኑላላችሁ ኢንሻአላህ በቀጣዩ ፕሮግራማችን እስከምንገናኝ ድረስ የዛሬው ፕሮግራማችንን በዚህ እንቋጫለን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። اصحى يا نائم.